ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀልድ ያዋዛን ቆይታ እናደርግበት ቀንከሌት ለታቪ ኮሜዲ ቶክ ሾው ጀምሯል። አብራችሁን ቆዩ። ኢትዮጵያ ከሶማሊላንድ ጋር የፈረመችውን የወደብ ስምምነት በመግለጫ አጋጋታ እንደማታቆም ገለጸች። ሚኒስቴሩ ግብጽ ለኢትዮጵያ አለመረጋጋት በቀጥታም በተዘዋዋሪም እየሰራች መሆኗን አስታውቀዋል። ለግብጽ እንኳን አዲስ ነገር አይደለም፣ ግን እርስ በርሳችን እየተጠባበስን እየተበጣበጥን ግብጽን ደግሞ መውቀስ እየተለመደ መጥቷል። ግብጽማ እኛ ላይ ማስደገምን ይቀራት። ለምን ግብጽ አርፋ ግን አፍሪካ ዋንጫ ላይ አታተኩርም? አያችሁ አይደለ? ሶማሊያን ዞር ብለን እንኳን አላየናትም፣ ግብጽ ላይ ነው አይናችን እናደረግነው። ሶማሊያ ይህንን አይተሽ እንኳን እንደው በጸባይ አትለማመጪ ነው። ዩክሬን የተወለደችው ሞዴል ሚስ ጃፓን ተብላ መመረጧ ቁጣን ቀሰቀሰ። የ26 ዓመቷ ዩክሬናዊት አንዳንዶቹ የእሷ ማሸነፍ የደረስንበትን ዘመን ያሳያል የሚሉ ሲሆን፣ ሌሎች ደግሞ ሚስ ጃፓን የሚያስብል ነገር የላትም የሚል ሀሳባቸውን እየሰጡ ነው። ልጅቷ ዩክሬን ውስጥ ብትወለድም በትግልና በፈተና ውስጥ ላለችው ዩክሬን የቁንጅና ውድድር ማሸነፍ የደላቸው ይመስላል ብሎ ተፈርቶም ይሆናል። በዚህ እኮ ነው የሚጀመረው። ቀስ ተብሎ ደግሞ ዩክሬናዊ ጃፓንን ሲመራት ልንመለከት ሁሉ እንችላለን። እንዳኛዎቹ ምን ያደርጉ፣ ፊታቸው በጣም ከመመሳሰሉ የተነሳ መለያየት እንኳን እኮ ሲከብዳቸው ዲያስፖራ ጃፓናይት ሚስ ጃፓን አሉ። አንዳንድ ጃፓኖች እኮ አያፍሩም። እችን ምክንያት አድርገው ፑቲንን ሊደግፉ ይችላሉ። ያሸነፈችው ሮቦት ብትሆን ግን ጃፓኖች በዚህ ልክ አይናደዱም ነበር። ሮቦት እንጂ ሰው የማይከበርበት ሀገር አቱኝ እንጂ ጃፓን። አሜሪካዊ ወንጀለኛ በናይትሮጅን የሞት ቅጣት የሚቀጣ የመጀመሪያው ሰው ሊሆን ነው። በአላባማ የሞት ፍርድ የተላለፈበት እስረኛ ባለቀ ሰዓት ይግባኝ የጠየቀ ቢሆንም ተቀባይነት በማጣቱ በናይትሮጅን ጋዝ የሚገደል የመጀመሪያው አሜሪካዊ ለመሆን ሰዓታት ቀርተውታል። ከዚህ በላይ መቼም አስፈሪ ነገር የለም። አይዞ፣ በናይትሮጅን ሞትክ በኦክስጅን ሞት እንደሆነ ሞት ነው። የሚያሳዝነው ግን ለሰው ልጅ ስልጣኔ መሰረት የሆነው ሳይንስ ለሱ ሞት መንስኤ መሆኑ መቅረቡ ነው። አሜሪካም አባባሉም ምከረው ምከረው እምቢ ካለ ናይትሮጅን ይምከረው ሆኗል። ስንት ሰው አለ መሰላችሁ በዚህም ደግሞ የሚቀና? በሁሉም ነገር መጀመሪያ መባል የሚፈልግ ስንት ሰው አለ? አሜሪካ ራሱ በናይትሮጅን ለመጀመሪያ ጊዜ ሰው ለመቅጣት አይደለም ይግባኝ መጠየቅ፣ እንደው በበሽታ ራሱ እንዲሞት አትፈቅድለትም። ቦይንግ ኩባንያ 737 ማክስ አውሮፕላኖችን እንዳያመርት ታገደ። እገዳው የተጣለው በአሜሪካ አቪዬሽን ባለስልጣን ነው። ከቦይንግ ቋሚ ደንበኛ እንደመሆናችን ግን ማዕቀቡ ከኛ ነበር መጀመር የነበረበት። እንደውም ጨከን ያለ አሰራር ቢኖር የቦይንግ ኩባንያ መግቢያ ላይ ታሽጓል የሚል ወረቀት ልናየሉ እንችል ነበረ። ግን ከቦይንግ ውጪ አውሮፕላን አምራች ኩባንያ የለም እንዴ? ምን ነው ቦይንግን የታገሳችሁትን ያህል እኮ የሀገራት ዜጎች መንግስታቸውን ራሱ አልታገሱትም። ሰው እኮ ቦይንግ ከመፍራቱ የተነሳ ሲሳፈር ቤተሰብ እየተሰናበተ ነው። ያልገባችሁ እኮ ይህ አውሮፕላን በነዳጅ ፍጆታው ሳይሆን በሰው ፍጆታው መታገዱ ነው። ኬንያ የመኪናና የስልክ ባትሪዎችን ለመስራት የሚያስችለውን የኮልታን ማዕድን ክምችት አገኘች። ኬንያ ለመጀመሪያ ጊዜ ጠቃሚ ማዕድን የሆነውን ኮልታን ማግኘቷን የሀገሪቱ የማዕድን ሚኒስቴር አስታውቀዋል። እንኳን ደስ አላችሁ ኬንያ። ግን አሁንም ለምንድን ነው ኤርፖርታችሁ ላይ የምታግሏሉ? እንግዲህ ጥሬ እቃውን አውጥቶ ከመሸጥ ይልቅ የኤሌክትሪክ መኪና አምርቶ የመሸጥን ብልሃት ይስጣችሁ። እንግዲህ እኛ ኤሌክትሪኩን እንደሰጠናችሁ እናንተ ደግሞ ከፓወር ባንኩ ትንሽ ታበድሩናላችሁ ብለን እንጠብቃለን። አታሳፍሩን። ከዚህ በኋላ መኪና ስንገዛ በቅናሽ ነው፣ ስናስቀንስ ደግሞ ባትሪው ከጎረቤት እኮ ነው የሚመጣው፣ ቀንስ እንጂ እያልን ይሆናል። አፍሪካ ውስጥ እነዚህ የከበሩ ማዕድናት የሚያከብሩት ጥቂት ሰዎች ናቸው እና ኬንያ በደንብ አስቢበት እንላለን። ሳውዲ አረቢያ በሀገሪቱ የመጀመሪያውን የአልኮል መሸጫ መደብር ልትከፍት ነው። በሪያድ የሚከፈተው የአልኮል መሸጫ ሙስሊም ያልሆኑ ዲፕሎማቶችን ብቻ ያገለግላል።
እንዴ ነው ሱስ የሚጀመረው? ቢቀርባት ይሻላል። እንግዲህ አብረሽ ደግሞ ከጠጡ አይንዱ የሚለውን ህግ ማስተዋውቂ፣ ካልሆነ ግን አይመጣውም። ስለዚህ መጠጥ ለማግኘት ከእስልምና ውጭ ያሉ ሃይማኖቶች በሳውዲ አዲስ ተከታዮችን ማፍራታቸው ነው። ዋጋውን የማይቀመስ አድርጉት። ዲፕሎማቶቹ ራሱ መጠጥ ነክተው እንደማያውቁ ጨዋ ሰው ነው አክት የሚያደርጉት። የሁለቱን ኮሪያዎች ውህደት የሚያመለክተው ሐውልት መፍረሱ ተገለጸ። ሰሜን ኮሪያን በደቡብ ኮሪያና በአሜሪካ ጥቃት የሚሰነዘርባት ከሆነ ደቡብ ኮሪያን አጠፋለው ስትል ዝታለች። ድሮስ ያልተዋህዶ ሀገሮች እንደ ተዋህዱ የሚገልጽ ሐውልት መፍረስ ብቻ እኮ ነው ያለበት። መዋሃድ የሚጀምረው ከውስጥ ነዋ። ዛቻና ፍራቻ አብረው የሚሄዱ ነገሮች በመሆናቸው ሰሜን ኮሪያን እንረዳታለን። ሰሜን ኮሪያ ግን ይህንን ሁሉ ዘመን ሲዛትባት ሎኬሽን አለመቀየሯ ራሱ ያስገርማል። ይቅርታ ግን የደቡብ ኮሪያ ህዝብ ሆይ፣ ወደ አፍሪካ ሙቭ አድርገናል። አሁን አፍሪካውያን ነን። ኦ መፈንቅለ መንግስት ተበለሽ። እናንተ የተሳሳታችሁ ስንት ሀገር ከኋላችሁ ጦርነት ጀምሮ ጨረሰ። ሰሜን ኮሪያ በቃ እንደ ሁለተኛ ልጅ መበጥበጥ ብቻ ነው አደለ ስራዋ? ይሄን ነው የምታውቀው። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በአዲስ አበባ ከተማ የደም ግፊት በሽታ በአሳሳቢ ደረጃ ላይ እንደሚገኝ ተነገረ። በከተማዋ ከአንድ መቶ ሰዎች 23 በሚሆኑት ላይ የደም ግፊት በሽታ እንደሚገኝ ተጠቁሟል። አናዳጅ ሰው በዝቷል። ደም መፍላት የሚባል ነገር የለም እንጂ እሱም ቢኖር እኛ ገቢ ነበር። በጣም አሪፍ ሬሾ ነው ይሄ። የትኛው ቁሳቁስ ነው ዋጋው ሲቀንስ ያያችሁት? ከዋጋው ጋር እኮ ደማችንም አብሮ ከፍ እያለ ነው። ስለዚህ የአፍሪካ መዲና ብቻ ሳንሆን የአፍሪካ ብስጭት ያለች መዲና ምናት እና ፀሐይ ላይ ተሰልፈን እየተጨቃጨቅን እያስዋላችሁን ምንድን ነው የምጠብቁት? ቢያንስ እንደው አትንገሩን። ደም ግፊት አለብን እኮ ድንገት ድፍት ብንልባችሁስ? መፍትሄው እኮ ቀላል ነው። አዲስ አበባን እርም ብሎ ትቶ መውጣት። ግን ከአዲስ አበባ ሲወጣ ደግሞ ደም ግፊት ብቻ አይደለም ደም መፋሰስም ሊሆን ይችላል። በባጃጅ የሚሰራውን ሀንግና እገታ ጠለፋ ሰምቼ ግን በእውነት የአዲስ አበባን ወንበዴዎች ጨዋነት ነው የተረዳሁት። በእርግጥ ከመዲናዋ ወጣ ብሎ መኖር ሌላ ጥሩ ጥሩ ጎኖች አሉት። ለምሳሌ የቤት ኪራይ ቅናሽ ነው፣ ትራንስፖርት ቅናሽ ነው፣ ስራ ራሱ በእግራችሁ ሊሆን ይችላል የምትሄዱት። ስራው ግን ያለው እዚህ ነው። ወይ አዲስ አበባ አበባ፣ ወይ አራዳ ሆይ እንዳላልንለት ያው ደማችንን ከፍ አደረገችው። ለነገሩ እኛም እኮ አብዝተነዋል፣ በዛንባት ቀንም ሌሊትም አንተኛም። በዛ ላይ እነዚህ ሰዎች በኒውዮርክ ሂሳብ ነው እንደ የሚያስቡኝ ብላም ይሆናል እኮ የጨከነችው። የደም ግፊትን ጨምሮ የሁሉም ነገር መጨመር የአዲስ አበባ ልዩ ገጽታዎች ከመሆን ምንም የሚያስቆመው ነገር የለም። ይህ ከመቶ 23 ሬሾም ሳይጨምር ለጤናችን ያለን ትኩረትና እንክብካቤ ካልጨመረ ግን አደጋ አለው። እንግሊዝ አንዳንድ የጋና የአክሊል ጌጣጌጦችን ከአሳንቴ ፍርድ ቤት ከዘረፈች ከመቶ 50 ዓመታት በኋላ በብድር ለመመለስ ወስናለች። በረጅም ጊዜ የብድር ስምምነት ከሚመለሱት 32 እቃዎች መካከል የወርቅ ቱቦ አንዱ መሆኑን ቢቢሲ ተረድቷል። ጋና አሁን እንደተሰረቀች ነው ወይንስ ለብዙ ጊዜ ኪሷ ውስጥ የረሳችውን ብር እንዳገኘች ነው የሚሰማል? እንዴት ነው ግን ለወሰዱት ለወርቅ ብቻ ነው ወይንስ ለወሰዱት እውቀትና ጥበብም ይከፍላሉ? የእስካሁኑን የወሰድሽበትን ኪራይ እስካልከፈልሽ ድረስ ግን ተመጣጣኝ ዋጋ አግኝተናል ብለን አናስብም። ጋናም እኮ ያለብሽን ብድር ዝም ብለሽ ተጣጣ ነው እኮ ማለት ያለብሽ። እንግሊዝን ግን በደንብ ብንፈትሻት የአፍሪካ ዋንጫን ራሱ ሰርቃን ይሆናል። ታዲያ አጼ ቴዎድሮስ ያኔ አግዘ ነው ቢሆን ኖሮ እንግሊዝን እንደ ጣሊያን አደብ ባናስገዛት ነበርኩኝ። በብድር ከሚሰጡት አብዛኞቹ ቅርሶች የተወሰዱት በ19ኛው ክፍለ ዘመን በብሪታንያና በአሳንቴ ጦርነት ወቅት ነው። እንግሊዝን ግን የትኛውም ክፍለ ዘመን አይበግራትም ለመስረቅ። ሌባ ላመሉ ዳቦ ይልሳል ማለት በቃ እንግሊዝ ናት። የጋና የባህል ሚኒስትር ልዩ አማካሪ ናና ኦፍሪያታ አዩም ለቢቢሲ እንደተናገሩት ቅርሶች ብቻ ሳይሆኑ መንፈሳዊ ጠቀሜታቸውም አላቸው። የሀገሪቱ ነፍስ አካል ናቸው። ወደ ራሳችን የምንመለስበት ቅርስ ነው ብለዋል። ደና መተው አበላሹት። በቃ የአፍሪካ ችግር እኮ ይሄ ነው። ወደ ራሳችን ለመመለስ ቅርስ አይደለም የሚያስፈልገን፣ ሰላም፣ መተሳሰብና መተጋገዝ ነው።
እንግሊዝ ደግሞ መዝረፍ ያኮራ ይመስል በየጊዜው እየመጣሽ ይህንን ዘርፌ ነበር ልመልስላችሁ የምትዩን ነገር አቁሚ እና የዘረፍሻቸውን ነገሮች በሙሉ አንድ መልሰሽ በቃ ንስሐ ግቢ። ምንድን ነው ኬሊያን ምባፔ ለማድሪድ ለመፈረም 75 ሚሊዮን ዶላር በአመት እንደሚፈልግ ተገለጸ። በተጨማሪም የዝውውር ቦነስ 125 ሚሊዮን እንደሚፈልግ ጎል.ኮም ዘግቧል። ምባፔ ደግሞ ለክለቡ ትከፍሉት የነበረውን ክፍያ ለኔ ክፈሉኝ ነው እንዴ? አልመጣም እኮ ቀላል ቋንቋ ነው። ግን እነሱ የሚከፍሉት ይሆናል። ለዛ ነው እንደዚህ የሚጨማለቀው። መቶ ደግሞ እኮ ከልጅነቴ ጀምሮ እዚህ ክለብ የመጫወት ህልም ነበረኝ ሊለኑላ ይችላል። ከልጅነቴ ሀብታም የመሆን ህልም ነበረኝ ብትል ነው የሚያምርብህ። ምባፔ ደግሞ ሳውዲና ስፔንን መለየት አቆመ እንዴ? በዚህ ዋጋ ማድሪድ ከሄደ ስፔን ሄዶ የሳውዲ ሂሳብ የተከፈለው የመጀመሪያው ተጫዋች ነው የሚሆነው እኮ። ትምህርት ቤቶች የመመዝገቢያና ወርሃዊ ክፍያ በሚጠይቁት የሬሾ መጠን ይመስላል ምባፔም ደሞዝ እየጠየቀ ነው። በወር 3000 የሚያስከፍል ትምህርት ቤት የመመዝገቢያ 9000 የማስከፈል አባዜ አለው። ስለዚህ ምባፔም ይሄ ለምዶበት ነው የሚሆነው። ግን በወሬ ደረጃ ብቃቱን ማስጠበቅ የቻለ ተጫዋች በመሆኑ ሊደነቅ ይገባዋል። በእውነት አመት ከአመት እንደዚህ ያጓጓ እዚያው በመቆየቱ ግን አሁንም ለማጓጓት እንጂ ለረባ ነገር እንደማይሆን እንገምታለን። ምክንያቱም በየአመቱ አንሸወድለትማ። ማነኝ ብሎ ነው የሚያስበው? እንነጋገር ፊት ለፊት። እንደውም እኔን ማስፈረም የሚፈልግ ሌላ ክለብ ካለ እኔም ከ300 ሚሊዮን በታች አንድ ሳንቲም ፍግች እንደማልል እና እንደማልወርድ እንዲያውቅ እፈልጋለሁ በዚሁ አጋጣሚ። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ። ዛሬ የምናወራው በመካከለኛው ምስራቅ 1% የሚያክለውን የቆዳ ስፋት ስለያዘችው ሀገር ነው። መቼም ስለማን እንደማወራ ገብቷችኋል። ስለ እስራኤል። ከ199 አምጥታችሁ ድሮ የምታለቅሱ ልጆች አሁን የ1% ውጤት ተረድቻለሁ ማለት አለባችሁ። 1% አቅሞ የሌለው የስልክ ቻርጀራችን ላይ ብቻ ነው። እቺ ሀገር የቻይና ህዝብ እና የራሽያን የቆዳ ስፋት ቢኖራት ግን አስቧት። ለማንኛውም ይህንን ሁሉ ነገር ያነሳሁት በነገው ቀን የሚከበረው ኢንተርናሽናል ጁዊሽ ሆሎካስት ቀን ስለሆነ ነው። ወይም ደግሞ በናዚ የተጨፈጨፉት ጁዊሾችን የምናስብበት በዓል ነው። አይዟችሁ፣ እንዲህ ተነስተን የአንድ ደቂቃ የህሊና ጸሎት እናድርግላቸው ምናምን አልልም። መጀመሪያ እንዴት ነው ሰዓት ሳትይዝ የአንድ ደቂቃ ጸሎት የምታደርገው? የቆማችሁ ሰዎች ደግሞ እንዴት ነው የምታወሩት? ጸሎት እኮ የህሊና እንጂ የአፍ አይደለም። ዛሬ ይህንን በዓል ማክበር ትንሽ ከባድ የሚያደርገው ተጨፍጫፊዎች ጨፍጫፊዎች መሆናቸው ነው። በእርግጥ የደን ጭፍጨፋ ይቁም ብለን በምንከራከርበት ሰዓት የሰው ልጅ ጭፍጨፋ አለ ማለት ትንሽ ይከብዳል። ለጁዊሾች ግን ሁለቱም ቀላል ነው። አሁን ላይ ከአፍሪካ ውጭ ባሉ ሀገራት የሰው ልጆች መብት ከመከበር አልፈው ውሻዎችም ባለመብት ሆነዋል። አውሮፓና አሜሪካ ያላችሁ ውሾች ምን ያክል መብት እንዳላችሁ ግን ታውቃላችሁ? የአፍሪካ ውሾች እንደ ሰው ያቅንጡ ህይወት አምሯቸው እንዳይሰደዱ ነው የሚያሰጋኝ። ብዙዎቻችን ከዚህ ቀን ጋር ጥሩ ግንኙነት አለን። ለምሳሌ ብዙዎቻችን ለመጀመሪያ ጊዜ ያነበብነው መጽሐፍ የአናን ማስታወሻ ነው። እንደውም የዛን ሰሞን ዲያሪ ራሱ ጻፉ ጻፉ ብለውን ውሏችንን መጽሐፍ ጀምረን ነበር። ወረት። እናም በጨካኙ ናዚ የተጨፈጨፉት ምስኪን እስራኤላውያንን በዛሬው ቀን እያስታወስን እረ ጋዛን ለቀቅ አድርጊ እያልን ደግሞ እናሳጣታለን። በአሜሪካ ግን ያ ሁሉ ነገር ሲሆን የት ነበርሽ? አንቺን በቅርቡ ነው እንዲህ ጎረመሽው? ማለት አንቺ ባለሽበት ሀገር እንደዚህ መሆኑ በጣም ያሳዝናል። ውድ ተመልካቾቻችን፣ አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። ጃፓናዊት እንደሆንኩ ለመቀበል ብዙዎች ይቸገሩ ነበር። ይህ ካሮሊና ሺኖ ሚስ ጃፓን ተብላ ዘውድ ስትደፋ እንባ እየተናነቃት የተናገረችው ነገር ነው። እንደሆንኩኝ መቀበል ይከብዳችኋል የሚለው ደግሞ ሰሚር እዚህ ያለ ምን እንደሆንክ ነው ሰዎች መቀበል የሚከብዳቸው? ከስሜ ይጀምራል። ለምሳሌ ብዙ ሰዎች ስሜን አምኖ መቀበል ይከብዳቸዋል። ስምህ እኮ ስምህ ነው። እንዴት ነው ሰዎች ይህንን መቀበል የሚያቅታቸው? እኔስ ምን ሆነና ነው የሚገርመኝ። ሰው ስተዋወቅ ስማቸውን ይነግሩኛል። ከዛ በኋላ የእኔ ስም ግን ዳሽ የሆነን የሚመስለው እራሳቸው ናቸው የሚሞሉት። እሺ ሚላስ፣ ብዙ ሰው የሰውነት ቅርጽ ተወዳዳሪ እንደሆንኩና የራሴ ጂም እንዳለኝና እዛ ጂም ውስጥ ደግሞ ኢንስትራክተር እንደሆንኩ አምኖ መቀበል ይከብዳቸዋል። ሰሚር፣ ይህ እንኳን ትንሽ አዎ ጄሪ፣ ብዙ ሰው ወጠምሻ እንደሆንኩኝ አምኖ መቀበል አይፈልግም። እኔ ግን እንደምታየኝ ወጠምሻ ነኝ። ስለራስህ ነው የምታወራው ወይስ ከጀርባ የሆነ ሰው አለ? ብዙ ሰው እንዳንቺ ነው የሚደናገረው።
ግን ምን ታደርጊዋለሽ? እቺ ዓለም ለነቁት እንጂ ለተደናገሩት አትሆንም። እሺ ሞዴሏ እኮ እንደዚህ አይለችው እንደ ጃፓኖች አይኗት ንንሽ ስላልሆነና የጃፓናዊ የሰውነት ቅርስ ስለሌላት ነው። ታዲያ እኔ ምን አልኩኝ? እኔንም ሰዎች የማይቀበሉኝ እንደ ማንኛውም ሰው ወፍራም ስላልሆንኩኝ ነው። ግን እንደምታየኝ ወፍራም ነኝ። ምኑ ላይ ሰሚር? የሰውነት ቅርጾችን መመልከት ትችያለሽ ጄሪ። መማለል ግን አይቻልም፣ በሰውነት ቅርጼ ማለት ነው። ምክንያቱም ይሄ ሚዲያ ነው። ሚዲያ ይሄ በሽታ ነው። ሰሚር ወይ የቴኳንዶ ምናምን ስፖርተኛ ነህ እንዴ? ማለት እንደዛ ለማለፍ ፈልገህ ከሆነ ብዬ ነው። ኧረ ውሸት ቴ። ይኸውልሽ እንደ ቀልድ ነው። በዚህ 50 ኬጂ በዚህ 50 ኬጂ ይዤ የምሰራው ሌላው ሁለት ጨምራለሁ በእግሬ። ኬጂ ምንድን ነው ሰሚር? አንቺ የምታውቂው ኬጂ ትምህርት ቤቱ ነው መሰለኝ። እኛ ስፖርተኞች ግን ኬጂ የምንለው ኪሎግራም ለማለት ነው። ይቅርታ ለእንግሊዘኛዬ። ተሳትፈ ያሸነፍክባቸው ውድድሮች አሉ? የሉም፣ ሁሉም ዲስኳሊፋይ ነው የሚያደርጉኝ። ማመንና መቀበል አይፈልጉም። በዚህ አጋጣሚ አንቺ ጃፓናዊ፣ አንቺ የተሸከምሽው ነገር በጣም ቀላል ነው። ያው እኔ ግን ስፖርተኛ ስለሆንኩኝ እችለዋለሁ። ምን አደርጋለሁ መቼም። ሌላ ሰዎች አምኖ መቀበል የማይፈልጉት ነገር ምንድን ነው? አዎ እጅግ አስገራሚ ድምፅ አለኝ። ሰዎች እኔ ሳንጎራጉር ለሰከንድ እንኳን መቆም አይችሉም፣ ይሄዳሉ። እሱ ነገር ድምፅ ስለሌለ ይሆን? አይደለም፣ በብዛት የማንጎራጉረው አሳዛኝ ሙዚቃዎችን ስለሆነ እንደሚያዝኑ ቀድሞ ስለሚገባቸው አይቆዩም፣ ይሄዳሉ። እንደውም ቆይ ላንጎራጉርልሽ። ተው እባክህን ሰሚር፣ ይቅርብኝ። አየሽ ጄሪ፣ ድምፃዊነቴን እንኳን አምነሽ መቀበል ከበደሽ። እድሌ ነው አውቃለሁ። ተይቸው። እድል አይደለም ሰሚር፣ አይደለም። እሺ ይህንን መልሽልኝ። ረሃ ሰበራ ነኝ አይደለሁም? ምን ማለት ነው? ድሬድ ነኝ አይደለሁም ነው ጥያቄው? ረሃ ሰበራ ነኝ ወይስ አይደለሁም? አይደለህም። አየሽ፣ አንቺ እንኳን ረሃ ሰበራነቴን አምነሽ መቀበል አልቻልሽም። ሰሚር ውጣ፣ ውጣ። ተይው፣ እድሌ ነው። ፈጣሪ አንተ እኮ ነው ታለንትድ ልጅ አድርገኝ እንደዚህ የምታሰቃየኝ። ተመልካቾቻችን፣ ከሰሚር ጋር የነበረን ቆይታ ያያችሁትን ይመስል ነበር። መልካም ጊዜ። ቤ ምን እንደተፈጠረ ብቻ ገምት። መስሪያ ቤት ደሞዝ ተጨምራለች? አይደለም፣ ሌላ ነገር ገምት። ነገ ስራ የለም። አይደለም፣ ሌላ። እሺ፣ ትናንት መንገድ ላይ የት ነው የማውቀው ያልችው ልጅ የት እንደምታውቂ አወቅሽ? ሌላ ነገር በቃ ገምት። አላውቀውም። አይደለም፣ የኔ እናት በቃ ተይኝ፣ አላውቀውም። ቆይ ምንድን ነው ይሄን ያለ? ባለፈው ስንት ኪሎ ነበር የቀነስኩት? 0.3። አሁን ደግሞ 0.1 ኪሎ ቀነስኩኝ። ደስ አይልም? ጎበዝ አይደለም እንዴ? ማለት ባለፈው 0.3 ግራም ቀነስኩ ብለሽ ፓሪ አዘጋጀሽ። ይሁን ብዬ ዝም አልኩ። ያው እኔ ዝም በል ብሎ የፈጠረኝ ሰው። አሁን ደግሞ ድጋሜ 0.1 ኪሎ ግራም ቀነስኩ ብለሽ ሌላ ፓሪ ልታዘጋጅ ብቻ እንደው። አላዘጋጅም። አሁን ይኸውልህ በይዝዬ፣ እንኳን ደስ ያለሽ የሚል ኬክ አስደፋለሁ። ከዛ ደግሞ ከአንዱ በጎ አድራጎት ማህበር ጋር አከብራለሁ። በአንድ ድንጋይ ሁለት ወፍ ማለት አይደለም? ምንድን ነው ይሄን ያለ መርዝ ነው እንዴ ጠጣሹ? ዶክተር እኮ ምሳ ሰዓት ላይ ቡና ሁለቴ ብቻ ነው ፉት በያለኝ። በቃ ሁን አልከሳ ማለት ነው። አይዞሽ የኔ ፍቅር፣ ያን ያህል እኮ ለህይወትሽ ወሳኝ የሚባሉ ነገሮችን አይደለም የሚያጣሹ። በዛ ላይ ውሻሽም ደህና ነች። ትንሽ ሰሞኑ ስጮህ የምትለው ነገር አለች። አንተ ደግሞ ለእኔ መሰረታዊ ነገሮች ናቸው ያልኩን ነገሮች ለምን እንደምትረሳው? ቆይ አንተ ያለ አየር መኖር ትችላለህ? ውይ አልችልም። እኔም በቃ ያለ ቅጥነት መኖር አልችልም። ተይ እንጂ የኔ ቆንጆ። እንዴ ማንም ወፍራም ማንም ዝርጥርጥ ቦርጩን እንደዚህ ከምሩ እየኖር አይደል እንዴ? እንኳን አንቺ። በዛ ላይ እኮ እኔ ቆንጆ አቋምሽ በጣም ነው የሚያምረው። እኔም እኮ የምወድሽ ለዛ ነው። ትጠላኛለህ ማለት ነው? ቆይ አንተ የዓለም የሞዴሊንግ ኢንዱስትሪ ፊቱ እንዲያዞርብኝ ትፈልጋለህ? የኔ ቆንጆ እንዴ እኔ ጀርቤን ካላዞርኩብሽ አይበቃም? እኮ ይበቃል። ይኸውልሽ ደግሞ ልንገርሽ፣ ለወፍራም ሰዎች የሚሆን ፕላስ ሳይዝ የሚባል ሞዴሊንግ አለ። እዛ ሄደሽ ሽቅብጥር ጥርት ያለሽ ያሳስብሽ። ዶክተር እኮ እንደምከሳ ነግሮኛል፣ ሞዴልም መሆን እንደምችል ነግሮኛል። ዶክተር
እሰራልሃለሁ። እኔ ነኝ አድርገኝ። እሰራልሃለሁ። ምን ልታደርገው ነው? ላመሰግነው ነዋ። ሄጄ ላሞጋግሰው። አታይም እንዴ ህይወቴ እንዴት እንዳደረገው? አሁን ለምን ምሳም በላም? ምሳም በላም? እሺ። ለምን? አንተ ቆይ ግን ስንቴ ነው የምነግረ? ዶክተር እኮ ምሳ ሰዓት ላይ ዜሮ ካሎሪ ያላቸውን ነገሮች ነው ቢያለኝ። አንተ ስትበላ ካየሁኝ ደግሞ በቃ የሸተኝና እኔም ልሳሳት እችላለሁ። እና ታዲያ ምን ችግር አለው ብትሳሳች? አንተ ደግሞ እኔ በቃ የዶክተሩን ትዕዛዝ ማክበር አለብኝ። በቃ አትበላምሽ? አልበላም። እና ታዲያ እኔ ልክሳ እንዴ? እኔ ምል ግን ለምን ቆይ ለአንድ ወር ያህል ጾም አንጀምርም? ማለት ለምን? ለእኔ ለመንፈሴ ይጠቅመኛል፣ ለስጋዬ ደግሞ ያስከሳኛል። እሺ በለኝ እባክህ። ቆይሽ፣ መጀመሪያ ግን አንድ ቦታ ደርሼ ልውጣ። ጠብቂ። መጣሁ። ጠብቂ። እሺ። ምን ነበር? የኔ ጌታ ሳም ይባላሉ። የቤዛ ባለቤት ነኝ። አዎ፣ በጣም ጎበዝ ሚስት ነው ያለች። አመጣጥህን ሳየው ደግሞ ልታመሰግነኝ ነው መሰለኝ። በጣም ላመሰግንህ ነው እንጂ የመጣሁት። የኔ አባት ከመጣሁ አይቀር በደንብ ላመስግና። ቸራል የዛሬው የቀን ከሌት ፕሮግራም ይህን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።